ሃይ እንዴት ናችሁ? እንኳን በሰላም መጣችሁ ወደ እኔ ቻናል። ዛሬ ይዤላችሁ የመጣው ቪዲዮ ይሄ የሊጥ ማቡኪያ ማሽን ለሌላችሁ ሰዎች በቀላል እና በርካሽ ዋጋ እቤት ውስጥ ካሉን ቁሳቁሶች እንዴት የማቡኪያ ማሽን ማዘጋጀት እንደምንችል ነው ይዤላችሁ የመጣሁት። ይሄ ቪዲዮ በእጃችሁ ለምታቦኩ ሰዎች፣ ብዙ ቤተሰብ ላላችሁ ሰዎች በደንብ ይጠቅማል ብዬ አስባለሁ። አጭር ቪዲዮ ነው፣ እስከ መጨረሻው ተከታተሉ። አሁን ወደ አሰራሩ እንገባለን። እሺ ተመልሼ መጥቻለሁ። ማሽኑን ለማዘጋጀት አንዱና ዋነኛው ነገር የሚያስፈልገን ይሄ ድሪል ነው። ድሪሉ ኮርድለስ መሆን አለበት ወይንም ደግሞ ይሄ እንትን ኬብል የሌለው ማለት ነው። ለሴፍቲም ጥሩ ነው እና እንደዚህ ባትሪው ይሄ ነቅለን ያው ያላችሁ ታቁታላችሁ፣ ቻርጅ ታደርጉታላችሁ በደንብ እና ይሄ ያስፈልገናል። ከዛ ሌላ ደግሞ የሚክሲንግ ቱል አለ ለብቻው የሚሸጥ፣ እሱ ውድ አይደለም። ይሄ ካላችሁ ያኛው ከ3 ፓውንድ እስከ 5 ፓውንድ አንዳንዴ ከ3 ፓውንድ በታች ሊገኝ ይችላል እና እሱን ገዝተን እዚህ ላይ ነው የምናደርገው። ይሄንን ይመስላል እንግዲህ እሱ የተለያየ ማግኘት ትችላላችሁ። እኔ በዚህ ነው የሞከርኩት፣ ግን የተለያየ ቅርጽ ያለው ደግሞ ለብዛት ላለው ሊጥ ምናምንም ይሁን የተለያየ ሼፕ ያለው ቱል አለ። ይሄንን ቱል የትም ታገኙታላችሁ። ይሄ ቢልዲንግ ማቴሪያል የሚሸጡ ፒኤንኪው ዩኬ ያላችሁ ሰዎች አማዞን ላይም አለ፣ ኤቤይ ላይም አለ እና ይሄንን ለብቻው ገዝታችሁ 3-4 ብር ገዝታችሁ ከዛ ማሽኑ ውስጥ እንደዚህ ታስገቡትና በደንብ ታጠብቁታላችሁ። ይበቃዋል። ይሄ ስታንዳርድ ሳይዝ ስለሆነ የትኛውም አይነት ብትገዙ ይሄ የሚክሲንግ ቱሉ ይገጥማል እዚህ ላይ እና እንደዚህ በደንብ ጥብቅ አርጋችሁ ታስሩትና ከዛ ሊጣችሁን ማብካት ማለት ነው። አሁን ይሄ የሚክሲንግ ቱሉ ያው እዚህ ጋር ሲሽከረከር ማየት ትችላላችሁ። ያ የተለያየ ቅርጽ ያለው አለ እና ለምሳሌ ይሄኛው አለ። ይሄንን ምርጫ ከፈለጋችሁ ደግሞ እንደዚህም አይነት አለ። በተለያየ ብቻ ቅርጽ አላቸውና የፈለጋችሁትን ገዝታችሁ ይገጥማል። ከዛ አሁን ደግሞ ሊጥ እኔ አብኩቼበት እንዴት እንደሚሆን ያው በተግባር አሳያችኋለሁ። ሊጥ በብዛት የምታቦኩ ከሆነ መሬት ላይ አርጋችሁት ነው የሚመቸው። ይሄ ረጅም ስለሆነ ብረቱ መሬት ላይ አርጋችሁ አይነቃነቅም ብዛት ካለው። ትንሽ ከሆነ ግን እንደኔ የምታቦኩት ይሄንን እንትኑን ባሊውን በእግርና በእግራችሁ መካከል ይዛችሁ መሬት ላይ አርጋችሁ፣ እኔ ለእናንተ ለማሳየት ነው ጠረጴዛ ላይ ያደረኩት እና መሬት ካርጋችሁት አይነቃነቅም። አሁን ብለቀው ወደዛ እንትን ይላል ክብደት ስለሌለው። እንደዚህ አድርጋችሁ በቀላል ወጪ መጠቀም ትችላላችሁ። በተለይ ብዙ ቤተሰብ ያላችሁ የዳቦ ለማቡኪያ አንድ ጊዜ አያቦካላችሁም እና 2-3 ጊዜ እሱን እንትን ከማለት ከማገላበጥ እንደዚህ አንድ ጊዜ ማቡኪያችሁ ውስጥ አርጋችሁ ባሊ ውስጥ በአንድ ጊዜ እንደዚህ ማቡካት ይቻላል። ቤታችሁ ሆናችሁ ደግሞ በብዛት ውጭ ሀገር እንጀራ የምትሸጡ ሰዎች ይሄም ቀላል ኦፕሽን ነው እና ይጠቅማችኋል ብዬ ተስፋ አደርጋለሁ። እንግዲህ ቪዲዮን ከወደዳችሁት ላይክ የምትለውን በተን ተጫኑ። አስተያየትም ካላችሁ እቀበላለሁ። ሼር ማድረግ የምትችሉ ሰዎች ደግሞ ለሌሎች ሰዎች ይሄ ቪዲዮ ሊጠቅም ስለሚችል ሼር በማድረግ ተባበሩ። አዲስ የሆናችሁ ሰዎች ደግሞ ለቻናሌ ሰብስክራይብ ማድረግ አትርሱ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ባይ ባይ።